ሁከትና ትርምስ እየፈጠሩ ባሉ አካላት ላይ መንግስት ተገቢውን እርምታ ለመውሰዱ አሁን እየተፈጠረ ያለው አለመረጋጋት ምክንያት መሆኑን የጭልጋ ወረዳ ነዋሪዎች ተናገሩ። እንደም ተከትሎ የአማራ ክልል ምክትል ርዕሰ መስተዳድር አቶ ላቀው አያለ ግጭት ተከስቶባቸው በነበሩት አካባቢዎች ላይ ቆይታ አድርገዋል። ባልደረባችን ይድጋ ለማስፋፋት ከታተለውታል ደብከቶ ለቀርባል። ሰሞኑን በማዕከላዊ ጎንደር ዞን በተፈጠረው አለመረጋጋት የሰው ህይወት ህልፈት በመቶዎች የሚቆጠሩ ቤቶች ቃጠሎ የሀብትና ንብረት ዝርፊያ ከመስከተሉም በላይ የናራ አውራርዳ ቀበሌ ነዋሪዎችን ዘመናት በሰላም ይኖሩበት የነበረውን ቀይ ለቀው እንዲወጡ አድርጓል። እንግዲህ ተወልደን ታደግንበት ሀገር ተምንሚት እንዴት ዘለዝ ነው ድርጅት ተበጅቶ ሰባላው መንግስት ያላወቀው ድርጅት ተነስቶ ላም የለ መሬት የለ እህል የለ ማንም የለ ቤት የለ ይቃጠላል። መንግስት ታልተቆረቆረልን ማን ይቆርቆረልን? በጭልጋ ወረዳ ለተፈጠረው ሁከት ዋነኛ ምክንያቱ በአማራና ቅማንት ህዝቦች መካከል አለመግባባት እንዳለ ተደርጎ ይወሰድ እንጂ አሁን ለተፈጠረው ግጭት ዋነኛ ምክንያቱ ለዘመናት በፍቅር ይኖሩ በነበሩ የሁለቱ ህዝቦች ስም የሚነግዱ የተደራጁ ቡድኖችና ድርጅቶች እንዳሉ ነው ተፈናቃዮች የገለጹት። ሆን ብለው መተራመስ እንዲፈጠሩና ውስብስብ ችግሮች እንዲፈጠሩ ያደረጉ ያሉ አካላትን ለይቶ በአፋጣኝ ተገቢውን እርምጃ መውሰድ መንግስት አለመቻሉ ደግሞ ለቀውሱ መባባስ ዋነኛ ምክንያት እንደሆነ ነው የተናገሩት። ሱቅን ዘረፉን ከዛ ተነውጥት ብለው ሆዶ ደሞ የዋርሳይ ልጆች ቤታቸውን ዘረፉ። ሀብታቸውን ከብታቸው ፍየላቸው ተዘርፏል። እኛን ደብድበው ይሄው ልጅም ተደብድባለች ወጣነ ቤታችንም አቃጥለውታል ግምራሹ። ይሄ ሁላ ነገር ሲደረግ መንግስት እንደ መንግስትነቱ ተህግ ወጣ ሲል ሰው ካልተያዘ ካልታሰረ የሚያደራጀው አካል ካልተያዘ እንዴት ነው የሆነ? ቆይ አሳይሻለሁ ሳላቃጥልሻለሁ አሁን ንብረቴን አሳያችሁ ነበር እንዳለ አረ እቃው ይቅር ድብይ ይያብየ ወጥቻለሁ ማልዳ ደግሞ መልቼ ልጅስል መጣሁ ተዚህ። አሁን ደግሞ ይታያችሁ ዳኛና ጣይ ነው ሁሉ ነው ማረሚያ ነገር እንዳለ መልካም አልተነቀር ድብየን ይያብረ ተናንተ ጋር አማራና ቅማንት ከትላንት እስከ ዛሬ በአብሮነትና በፍቅር እየኖሩ ያሉ ህዝቦች ናቸው የሚሉት የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ብርሃን ጣማለው ሁከት እንዲባባስ እያደረጉ ያሉና የሁለቱንም ህዝቦች ፍላጎት የማይኩል ቡድኖች በአካባቢው ስር መስደዳቸው የተፈጠረውን አለመረጋጋት በተሎ ለማስቆም እክል መፍጠሩን ተናግረዋል። ህዝቦችን ለማጋጨት የሚንቀሳቀሱ ኃይሎች የፈጠሩት ችግር ነው። በዚህ መንገድ መንግስት እነዚህን አካላት ተፈጸሙት ወንጀል በህግ ቁጥጥር ስር ለማዋል ስራዎችን እየሰራ ነው ያለው። እንዳላችሁት ቅድም በስም የጠቀሱት ግለሰቦች፣ ቡድኖች ከምንም በላይ የአማራውን ህዝብ ብቻ ሳይሆን የቅማንቱን ህዝብ መብት ጭምር እየነፈጉ ያሉ በአጠቃላይ በዚህ አካባቢ በጭልጋና በመተማ አካባቢ ያለውን ህዝባችን ከቀየው እንዲፈናቀል በማድረግ ረገድ ከፍተኛ አሉታዊ ተጽዕኖ አሳድሯል። የአማራ ክልል ምክትል ርዕሰ መስተዳደር አቶ ላቀው አያለ በበኩላቸው በጭልጋና አካባቢው የተፈጠረውን አለመረጋጋት ወደ ነበረበት ሰላም ለመመለስ የፌዴራልና የክልሉ መንግስት በጥምረት እየሰሩ መሆናቸውን ገልጸዋል። የጸጥታ መዋቅሩ የአካባቢውን ደህንነት ለማስጠበቅ በትኩረት እየሰራ መሆኑንም ተናግረዋል። በተደራጀና በተቀናጀ መልኩ ሁከት እየፈጠሩ ያሉ ቡድኖች መኖራቸውን የሚናገሩት አቶ ላቀው ወንጀለኞችን ከመላ ህዝቡ ጋር በመሆን በቁጥጥር ስር የመዋሉ ሁኔታ አጠናክረን እንቀጥላለን ብለዋል። ከእናንተ ጋር በመተባበር ወንጀለኞችን፣ ህገወጦችን፣ የሰው ህይወት የሚያጠፉትን፣ የሰው ንብረት የሚያቃጥሉትን፣ ህዝብ የሚያፈናቅሉትን ማንኛውም ብሔር ይሁን አማራም ይሁን ቅማንትም ይሁን ሌላውንም በቁጥጥር ስር ማዋል አለባቸው ያላችሁት በጣም ትክክል ነው። መንግስትም ይሁን ጀምሯል፣ አጠናክሮ ይቀጥላል። በብሔር ስም አላስፈላጊ ትርምስ እንዲመጣ እያደረጉ ያሉ ግለሰቦችንና ቡድኖችን ህዝቡ ለመንግስት አጋልጦ መስጠት፣ ጥቆማዎችንም ማድረስ እንዳለበት አቶ ላቀው ገልጸዋል።